መብልህ አባት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበረው አባታችን መጋቤ ምስጢር አባ ቴዎድሮስ፣ መልአከ ጽዮን አባ ሙሴ፣ ሊቀ ማእምራን መምህር ኢሳያስ ሰርጎሰን፣ ሌሎቻችሁ አባቶች፣ እናቶቻችን፣ እህት ወንድሞቻችን፣ እንዲሁም ህጻናት ሁላችሁም በእግዚአብሔር ስም እንኳን አደረሳችሁ፣ እንደምን ሰነበታችሁ። በተለይ ደግሞ እስከ ዛሬ ያልተገናኘን በጉባኤ ያመጣችሁ እና ዛሬ የመጣችሁ ደግሞ እንኳን ደህና መጣችሁ። እግዚአብሔር አምላካችን እናንተን እዚህ አቆይቶ ከዚህ ወጣና ራቅ ያላችሁትንም ደግሞ በፍቅር ሰብስቦ እኛንም ደግሞ ከነበርንበት ራቅ ካለ ቦታ ባህር አሻግሮ አምጥቶ በአንድ ቤተክርስቲያን በፍቅር በሰላም ያገናኘን የበረከቱ ተሳታፊዎች የጸጋው ተቋዳሾች ያደረገን ሳይገባን በአባታዊ ቸርነቱ ይህን ያደረገልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። አጠር ላለች ጊዜ ያክል እንማማራለን። የትምህርታችን ርዕስ የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው የሚል ነው። የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው። ዘ ክርስቶስ ርዕሰ ማዕዘን ህንፃ፣ የህንፃው መጋጠሚያ ክርስቶስ ነው ይላል። ወደኋላ ሳቢያደርግና ልክ ይህን ከማለቱ በፊት ምን ይላል? እስመ ተሐነጽክሙ ዲበ መሰረተ ነቢያ ሐዋርያት ወነቢያት፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። በማንና በማን መሰረት አለ? በሐዋርያትና በነቢያት። የዚህ ደግሞ የህንፃው መጋጠሚያ ማን ነው አለ? ኢየሱስ ክርስቶስ ነው ይላል። የትምህርታችን ርዕስ የህንፃው መጋጠሚያ የማዕዘኑ ራስ ድንጋይ ኮርነር ስቶን ማለት ነው ኢየሱስ ክርስቶስ ነው ይላል። ምን ማለት ነው? እንግዲህ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል ቅዱስ ጳውሎስ። በይህን ያለው ቃሉ የሚገኘው በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ። ኤፌሶን ምዕራፍ 2 ቁጥር 20 በነቢያትና በሐዋርያት ላይ መሰረት ላይ ታንጻችኋል ይላል። ይሄው ቅዱስ ጳውሎስ እንደገና ሌላ መልእክቱ ላይ ግን እሱ ራሱ በጻፈው መልእክት አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ከተመሰረተው በቀር ሌላ መሰረት ሊመሰረት ማንም አይሻ አይፈልግም አይችልም፣ ያ መሰረቱም ደግሞ ማን ነው ይላል? ኢየሱስ ክርስቶስ ነው ይላል። እንግዲህ በአንድ በኩል መሰረቱ ኢየሱስ ክርስቶስ ነው ይላል፣ በሌላ በኩል ደግሞ ይሄው ሐዋርያ በሌላ መልእክቱ ኤፌሶን ላይ አሁን ስናነብ መሰረቶቹ ደግሞ ማንና ማን ናቸው? ሐዋርያትና ነቢያት ናቸው። ምን ማለት ነው? በአንድ በኩል ከክርስቶስ በቀር ሌላ መሰረት የለም ይላል። እንደገና ሌላ መልእክቱ ላይ ደግሞ በነቢያት በሐዋርያት መሰረት ላይ ተመሰረታችኋል ይላል። ምን ማለት ነው? የመጽሐፍ ቅዱስ ቃል እንደተገኘ የሚጎረስ አይደለም። የመጽሐፍ ቅዱስ ቃል እንዲሁ ዝም ብሎ ክድና አድርጎ ግልጥ እያደረጉ እንደተገኘ የሚነበብ አይደለም። በዛ መልኩ መረዳት አይቻልም። ዛሬ ዓለም እየጠፋ ያለ ይሄ እናንተ የምትኖሩበት ሀገር፣ ሌላውም ሀገር፣ እኛም አሁን ኢትዮጵያ ሆነ ኤርትራም በተወሰነ መልኩ ይሄ የፕሮቴስታንቱ አጠቃላይ የሀድሶ ዓለም መጽሐፍ ቅዱስ ተሸክሞ ግን በዚሁ ቃል በዚሁ የህይወት መጽሐፍ እየጠፋ ያለው በትክክለኛ መንገድ ባለመረዳት ነው። ዝም ብሎ አፈሳ እያደረገ ይጠቅሳል፣ ገደል ይገባል። አንዳንድ ሰዎች አሉ እንደዚህ ዝም ብሎ ገለጥ እያደረገ ነው ምን ይላል የሚሉ አንድ ሰው ምን አደረገ ይባላል እንደው ምን ሊሆን ብሎ ገለጥ ሲያደርግ ሄዶ ታንቆ ሞተ የሚለውን ቃል አገኘ። እንደዛ የሚል ቃል አለ መጽሐፍ ምን ገጠመኝ ብሎ እንደዚህ ዘጋና ደግሞ መልሶ ክፍት ሲያደርግ ሂድ አንተም እንዲሁ አድርግ የሚለው ወጣለት። እስቲ ሶስተኛ ለሞክር ብሎ ሶስተኛ እንደገና ሲሞክር ደግሞ ምን የሚለው ይወጣለታ? አትዘግይ፣ የምታደርገውን ፈጥነህ አድርገው የሚለው ወጣለት። ሶስቱም አሁን መጽሐፍ ቅዱስ ሶስት አለ ጥቅሱን ከነግራቸው ደግሞ ሶስቱም አለ አሁን ሄዶ ፈጥኖ ታንቆ ቢሞት በመጽሐፍ ቅዱስ ትእዛዝ መሰረት የታነቁት ሊል ነው ጥቅሱ አለ አለ አይኑ ጥቅሱ ጥርሱ ሁሉ አለ። አጠቃቀሱ ግን ለምን እንደተባለ ምኑ የት ላይ እንዳለ ማወቅ ግን ያስፈልጋል። ሰው አሁን በመጽሐፍ ቅዱስ ቃል እየታነቀ ነው ያለው አለ ታንቆ እየሞተ ነው ያለው። በእውነት መጽሐፍ ቅዱስ ባለን ከንበብ ከሚጠፋው ሰው ባላነሰ ወይም ቁጥሩን እኛ ልናውቀው ባንችልም ቁጥሩ ቀላል የማይባል ሰው ግን እየጠፋ ያለው እያነበበ የሚጠፋ ነው። ተሸክሞ መጽሐፍ ቅዱስ እኮ ተሸክሞት ይዞራል። አሁን እኛ ጋር ፕሮቴስታንቱ ሁሉን መጽሐፍ ቅዱስ ተሸክሞ በቃ ክርስቲያን ለመምሰል
ጉድል አለ ያማረ ሙሉ ነው ሳይጠጣ ነው የሚሄደው። ለኛ ለይታ አለን ይመጣው አፍሮ ሞቅ ሲል ብርዱ ሲል ሳይጠጣ ሄደለ በቃ ተሸክሞ ይሄ ለመጻፍ ነው ተቆርቋሪ ይመስላል። ሰው ስለተሸክም አይደለም አንድ ነገር የሚረዳው ይዞ በመዞር አይደለም። አንድ ሰው ነበር ይባላል ሁሉን አውቃለሁ ባይ አንዳንድ ሰዎች አሉ እንደው ከማናነሽ የማያውቁት ሁሉ አውቃለሁ የሚሉና አንድ ብዙ ሀገር ያየ ሰው አገር እየጠራ ከአውሮፓም ፈረንሳይ ወይ ጀርመን ወይ ምናምን ሄጃለሁ ሲገኛው አልሄደም እኮ ነው ቪዛም ያወጣ ሰው አለ። እኔም አውቃለሁ ሶስት ዓመት ኖሬያለሁ አምስት ዓመት ኖሬያለሁ እያለ የሆነ ዓመት ይመድባል እና በኋላ ያ ሰው ገረመውና አንተ በዚህ አይነት ጂኦግራፊ በደንብ ታውቃለህ ማለት ነው ሲለው ለጂኦግራፊማ አምስት ዓመት እኮ ነው የኖርኩበታል። እንደዚህ ዝም ብሎ ሳያውቁት ተሸክመው አለማወቃቸው እንዲህ ባለ መንገድ የሚገደል ሰዎች አሉ። መጽሐፍ ቅዱስ በትክክለኛ ሁኔታ መረዳት የሚቻለው ሊተርጂካል ወይም ስርዓተ አምልኮዊ በሆነው በዚህ ሁኔታ ነው። ትክክለኛው የመጽሐፍ ቅዱስ አረዳድ ያለው ቤተክርስቲያን ውስጥ ነው። ከጥንት ጀምሮ መጽሐፍ ቅዱስን ያስገኘችው ቤተክርስቲያን ናት። በነገራችን መጽሐፍ ቅዱስ አይደለም ቤተክርስቲያንን ያስገኘው። ይሄ በጣም መሰረታዊ ነገር ነው። መጽሐፍ ቅዱስ የተገኘው ከቤተክርስቲያን ነው። ቤተክርስቲያን አይደለም ከመጽሐፍ ቅዱስ የተገኘችው። ስለዚህ መጽሐፍ ቅዱስ ቤተክርስቲያናት ምን ማለት እንደሆነ ሐሳቡን አውቃ የምታብራራው የምታስረዳው ቅድስት ቤተክርስቲያን ነው። ከቤተክርስቲያን ውጪ በሆነ አረዳድና መንፈስ ልንረዳው አንችልም። ዓለም እየጠፋ ያለው ይሄ የምዕራቡ ዓለም ይሄም ጭምር አሁን ያለንበት ሀገር በክርስትና ስም የማያምን እየበዛ ያለ በእውነት አሳፋሪ ነው። ወንድ ለወንድ ሴት ለሴት ጋብቻ ይፈቀድ የሚል ደረጃ የደረሱት መጽሐፍ ቅዱስን ከቤተክርስቲያን አውጥተው እንደ ተራ መጽሐፍ ዝም ብለው በየላይብረሪው በየመንገዱ አወጡት። እንደ ማንኛውም እንደ አሪስቶትል እንደ ፕላቶ አይነት መጽሐፍ እንደፈለግ እንተርጉሞ አሉት። እንደፈለጉ ሲተረጉሙት ደግሞ ሺህ አይነት 30 ምናምን ሺህ እርስ በርስ የማይግባባ አንዱ ሌላውን የማይቀበል ክፍልፋይ ቁርጥራጭ ውስጥ አገባቸው። ዛሬ የፕሮቴስታንቱ ዓለም ከ30 ሺህ በላይ ይበልጣል። የትኛው አንዱ ከአንዱ ጋር አይስማማም። እንደ እብድ ምስክር ነው የሆኑት። ሁለት ሰካራሞች ይባላል። ጠጥተው ሌሊት ሲሄዱ ድቅት ሌሊት ላይ ጨረቃ በጣም ድምቅ ብላለች እና ከዛ ፀሐይና ጨረቃናት ይከራከራሉ። አይ አንደኛው ጨረቃናት ይላል፣ ሌላኛው ደግሞ አይ ጨረቃ ልትደምቃት ስትል ፀሐይ መሆን አለባት ይላል። እና ሲከራከሩ አንድ ሶስተኛ ሰው ያገኛሉ። በላ ሸምግለን ገላለን እቺ ፀሐይና ጨረቃ አሉት። አያየና አይ እነዚህ ሰፈር አደለሁ ወይት እንደዚህ ነው አሁን ይሆን ያለ ለማይግባባ። ስለዚህ ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ሲል ምን ማለት ነው? ቤተ ክርስቲያን የክርስትና ትምህርት ከሐዋርያት በፊት በነቢያት ትንቢት የተመሰረተ ነው። አሁን ዘመኑ ዘመነ ነቢያት ነው። የምናከብረው በዓል በብሉይ ኪዳን ዘመን የተፈጸመ ታሪክ ነው። ለምን ያን በዓል ዛሬ እንከብረዋለን? ትዳር ጽዮን ጽዮን ተብላ ቅድስት ድንግል ማርያም በተለያዩ ተምሳሌቶች በብሉይ ኪዳን የተገለጠችበት በዓል ያለን እናከብረዋለን። ዛሬ ብሉይ ኪዳን ተፈጽሟል። መሰረት ነው። ያለ ብሉይ ኪዳን መሰረት ወንጌል ሊቆም አይችልም። ለዚህ ነው ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ላይ የታነጸ ነው። ያለ ነቢያት ያለ ብሉይ ኪዳን ሐዲስ ኪዳን በትክክል መረዳት አይቻልም። መሰረት ነው። መሰረቱን አልፎ የሄደ ጽኑ ጌታ አይሆንም። ለዚህ ነው የምዕራቡ ዓለም ክርስትና መሰረቱ ይሄ ብሉይ ኪዳን ላይ ያለው አረዳድ በጣም ደካማ ስለሆነ በቀላል ይሄን ቦታ እንደ ማለዳ ጤዛ ግፍ ብሎ ለብዙ አይነት ነገሮች ለኤቲዝም አሁን በምዕራቡ ዓለም በስካንዲኔቪያ የዚህን ሀገር ስታስቲክስ አላስታውስም። ለምሳሌ ስዊድን 5% አይሞላል ክርስቲያን ነኝ የሚለው እንኳን ብዙዎችንም አይቻቸዋለሁ። እዚህ ገና መምጣቴ ነው። አብዛኛው ቸርቻቸው ሙዚየም ነው ምናምን ነው ምናምን ነው። አብዛኛው ወጣት ያ እዚህ ብቻ አለ ጀርመን ወደታቸው ወደ ትምስ ለምን ጽኑ መሰረት አያልቅ ብሉይ ኪዳን ነቢያት መሰረት ናቸው። ወንጌልን ለመረዳት መሰረታዊ የሆነው መነሻ ጽንሰ ሀሳብ የምናገኘው ከነሱ። ለዚህ ነው ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ላይ ታንጻችኋል አለ። መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 4 ከቁጥር 34 ጀምሮ አንሱ አይንቲክሙ ወደ ጽሩ ከመበጽሐ ወጻይደው ማየረ አይናችሁና ተመልከቱ አዝመራው እንደደረሰ ተመልከቱ አለና ማን እንደዘራው ያ አዝመራ ሲናገር አንዱ ይዘራል ካለ ዘይ አለው የሚዘራው አንዱ ነው የሚያጭደው ሌላ ነው የተባለው ይፈጸማል።
ማለት ባጭሩ ዘሩን የዘሩት ነቢያት ናቸው። ምን ብለው ዘሩ ነቢያት? ይወርዳል ይወለዳል የሚለው የሃይማኖት ተስፋ ነቢያት ዘሩ። ሐዋርያት ደግሞ ምን አደረጉ? ያን ይወርዳል የተባለው ሐዋርያት ምን ብለው አስተማሩ? ወረደ። ይወለዳል ብለው ነበር ነቢያት የተናገሩ፣ ሐዋርያት ምን ብለው አስተማሩ? ተወለደ። ስለዚህ የሐዋርያትና የነቢያት ስራ አንድ ነው፣ ግን ነቢያት ቀድሞ ዘሩን የዘሩ። ስለዚህ ከዛ በኋላ ምን አለ ጌታችን? ዘባይት ጻምሆ የደከመው ሌላ ወአንተ ወይክ ሙስተዛማው ለልቱ፣ በእነሱ ድካም ግን እናንተ ገባችኋል። ምክንያቱም ሐዋርያት ድካም የነቢያት ድካም ይበልጣል። እንዴት? ሐዋርያት አልደከሙም እንዴ? ተገርፈዋል። ምን ምን ያበሩታል? እንደ ቅዱስ ቶማስ ቆዳቸው ወጥቶ እንደ አቅማዳ አውጥተዋቸዋል። ይሄ ቀላል ድካም ሆኗል። ግን ከሐዋርያት ይልቅ ብዙ የደከሙት ነቢያት ናቸው። ለምን? ገና በተስፋ ነው። አሁን ጾመ ነቢያት ብለን የምናስበው ለዚህ ነው። ነቢያት ይወርዳል ይወለዳል ብለው አስቀድመው በተስፋ የዘሩትን ዘሩ። የነቢያት ልጆች ነና የነቢያትን መሰረትነት እያሰመ ነው። የነቢያትን በዓል ነው የምናከብረው። እንግዲህ ነቢያት በብዙ መንገድ ነው ያን ተስፋውን ዘሩን የዘሩት። አንድ ሁለት ባጭሩ ላስታውሳችሁ። አብርሃም፣ ይስሐቅ፣ ያዕቆብ ያደረጉት ሁሉ በክርስቶስ የሚፈጸመውን ነው። ሁሉ ነገር አብርሃም ይስሐቅን ለመስዋዕት ማቅረቡ ያ ሁሉ ብዙ ታሪክ የሚታወቅ ነው። ለምሳሌ ያዕቆብን እናነሳው። ያዕቆብ ሕይወቱ በሙሉ እስራኤል የተባለ ያዕቆብ ስለ ነገረ ክርስቶስ የሚያመለክት ነበር። ያዕቆብ ከሁለት ሴቶች ነው ልጆችን የወለደው። ከአንድ አባት ከተገኙ ላባ ከተባለ አንድ አባት ከተገኙ ሌያና ራሔል ከተባሉ ሴቶች ነው ያዕቆብ ልጆችን የወለደው። እንደገና ከነሱ አገልጋዮች ነው፣ በዛ ዘመን አጠራር ባሮችን ነው ልጆች የወለደው ያዕቆብ። ከሁሉም ወልዶ ግን 12ቱ የ12ቱ ነገደ እስራኤል መሰረት ሆነዋል። ያዕቆብ ከሁለቱም ልጆች እንደወለደ ከልያ ከራሔል መድኃኒታችን ኢየሱስም ከአንድ ከእግዚአብሔር ከተገኙ ከኦሪትና ከወንጌል ከብሉይና ከሐዲስ ልጆችን አስገኝቷል። ምን አይነት ሐዋርያትን? ምእመናንን። እኛ ከተወሰነ ከእስራኤልም ከእስራኤል ውጭም የተገኘንን፣ ሌሎች ክርስቲያኖች ደግሞ ከእስራኤል ውጭ የተገኙ ናቸው። በነገራችን ላይ ያዕቆብ ያደረገ ሁሉ ልክ ነው ማለት አይደለም። በብሉይ ኪዳን የነበሩ እግዚአብሔር እሱ ባወቀ የሚታገሳቸው ነገሮች አሉ። ያዕቆብ ከአገሩ ሲወጣ አንድ ሚስት አግብቶ ለመኖር ነበር የወጣው። ግን ሕይወቱ እየተወሳሰበ ነው። ራሔልን አገባለሁ ብሎ ለራሔል 7 ዓመት ተገዛ። ግን አባቱ ምን አደረገው? አይ ታላቅ እያለ ታናሽ አትዳርም ብሎ ሊያን ሰጠው። ሊያን እንዲያገባ አደረገ። እሱ ግን ራሔል ስለነበር የሚያገባው ሊያንም ራሔልንም አገባ። ሕይወቱ አያችሁ ሲወሳሰብ። ከዛ በኋላ ደግሞ ሁለቱ እየተቀናሉ ባሪያዎቻቸውን አገልጋዮቻቸውን ሰጡ። 4 ሚስት አግብቶ ኖረ። ያለ ወዶ ፈቅዶት ግን አይደለም። ለዚህ ነው በሰው መፍረድ የማይገባው። ሰው ሕይወቱ የሚወሳሰበ ወዶ አይደለም። በቅን ሕይወቱ እንዲበላሽ የሚፈልግ ሰው አይደለም። ሰው አቅዶ ሕይወቱን ያበላሽ ጤነኛ እስከሆነ ድረስ ሰው አቅዶ ሕይወቱን ያወሳስባል። ስለዚህ በሰው የሚደርሱ ነገሮች ለመረዳት ነው ጥረት ማድረግ ያለ፣ አንደርስታንድ ለማድረግ ነው ጥረት ማድረግ ያለ እንጂ መበየን መፍረድ አይገባል። እኛ ማን ነው እና ያዕቆብ እንዲህ ቢሆን እንግዲህ እግዚአብሔር ተረዳው። ከዚህ በኋላ ያዕቆብ 20 ዓመት ላባ ካገለገለ በኋላ ደሞዝ ብዙ ስለለዋወጠበት አንዱን ተስማሙ። ዝንጉርጉር ነጭና ጥቁር መልክ ያላቸው በጎች የያዕቆብ ደሞዝ ይሁኑ ተብለው ተስማሙ። ከዚህ በኋላ ያዕቆብ በትሩ መልጦ ጥቁርና ነጭ ዝንጉርጉር አድርጎ በውሃ አጠገብ ሲያደርገው በጎቹ ያን እያዩ ሽመልመሌ ይለዋል ወይም ዝንጉርጉር የሆነ ይወልዱ ነበረ በጎቹ። አሁን ያዕቆብ በጎች እየበዙ ደሞዙ እየበዛ ሄደ። ያዕቆብ ደሞዝ የሆኑት በጎቹ ዝንጉርጉር ቀለም ያላቸው ናቸው፣ ወይ መላ ነጭ ወይ መላ ጥቁር አደሉ። ይሄ ምንን ያሳያል? ቤተ ክርስቲያን ከተለያየ መልክ፣ ከተለያየ ቋንቋ፣ ከተለያየ ባህል፣ ከተለያየ ዜግነት የምትሰበሰብ መሆኗል የሚያሳየ። በውሃ ጠገብ ነበር ያስቀመጠው። ውሃ ጥምቀት ነው። በጥምቀት የሚወለዱ የቤተ ክርስቲያን ልጆች ብዙ አይነት ነገድ፣ ብዙ አይነት ቋንቋዎች ናቸው። በቤተ ክርስቲያን ቋንቋ፣ ባህል፣ ነገድ፣ ዜግነት የለም። እነዚህ ነገሮች በሙሉ በነገራችን ላይ ሰው ሰራሾች ናቸው። ቪዛ፣ ፓስፖርት እኮ ሰው ሰራሽ ነው። 100 ዓመት አይሞላው በታሪክ እኮ ቪዛ የሚባል ነገር ከተጀመረ እንጂ እግዚአብሔር በፈጠረው አለ ሰው እግሩ እስከነቃ ድረስ መሄድ ማን ይከለክለው? ሰው የፈጠረው። ስለዚህ ምድራዊ ልዩነቶች
በቤተ ክርስቲያን ውስጥ የሉም። ወደ ቤተ ክርስቲያን ስንገባ በነገራችን ላይ እዚህ የሚታዩት ቅዱሳን ስዕላት ያን የሚያስታውሱ ናቸው። ክርስቶስ የሁሉ ነው፣ ቅዱሳን የሁሉ ናቸው፣ ሰማያዊ ያላቸው። ቅዱስ ጊዮርጊስ እኮ ኢትዮጵያዊ አይደለም። በትውልድ የት ነው ቅዱስ ጊዮርጊስ የተወለደው? የት ነው የሚያስታውስ የሚነግረናል? ኢትዮጵያዊ ነው? ኤርትራዊ ነው? ሱዳናዊ ነው? አፍሪካዊ ነው? ኖርዌጂያን ነው? ፍልስጤም አካባቢ ነው የተወለደው? ግን እንደ ኢትዮጵያዊ ነው የምናስበው። ለምን? በክርስትና እዚህ ነው የተወለደው፣ እዛ ነው የተወለደ የሚባል የለም። ያዕቆብ ደመወዙ የሆኑት በጎች ዝንጉርጉር የሆኑት ለዚህ ነው። ብዙ አይነት ቋንቋ፣ ብዙ አይነት ባህል ያላቸው ይሰበሰባሉ፣ በጥምቀት ይሰበሰባሉ፣ አንድ ይሆናሉ። የተጠመቀ ሁሉ የእግዚአብሔር ልጅነት ያገኛል። ዜግነታችን ሰማያዊ ነው፣ ከማይጠፋ እግዚአብሔር ዘር ነው የተወለደው። ይህን ሁሉ የሚያመለክት እንዲህ አይነት ብዙ ነገር በብሉይ ኪዳን አለ። እነዚህ ሁሉ በክርስቶስ ስለሚፈጸመው መሰረት ሆነው እያሳዩ ለምንድን ነው እግዚአብሔር አስቀድሞ በነቢያት ይህን ሁሉ መሰረት ማሳየት ያስፈለገው? በአዲስ ኪዳን ሲፈጸም እንዴት ይሆናል እንዳለ ነው። እንዴት ብዙ አይነት ቋንቋ፣ ብዙ አይነት ባህል ያለው አንድ ሰው እንዴት ሊሆን ይችላል? አንድ ወገን፣ አንድ ዜጋ እንዴት ሊሆን ይችላል እንዳለ ያው አስቀድሞ ምሳሌ ታይቷል። በምሳሌ ከታየ ለመረዳት ይቀላል። ኤልሳ ብዙ ነገሮችን አድርጓል በዘመኑ ነቢይ ኤልሳ። አንድ ሁለቱን ላስታውሳችሁ። በሁለተኛ ነገሥት ምዕራፍ 6 ላይ ወደ ዮርዳኖስ ሄደው ደቀ መዛሙርቱ እንጨት ሲቆርጡ የአንደኛው ምሳሩ ብረቱ እንጨት የሚቆርጥበት ማለት ነው፣ ምሳር ወይም መጥረቢያ የሚባለው ብረቱ ከእንጨቱ ወልቆ ወደ ወንዙ ገባ። ወደ መምህሩ ኤልሳ ጮኸ፣ መምሬው ምሳሩ ጠፋብኝ፣ ያም የራስኩት ነበረ፣ ምን ላድርግ አለ። በየት ነው የገባው? አሳየኛ አሳየ። ያ ጊዜ እንጨት ቆርጠህ አምጣና አለ። ብረቱ በገባበት ላይ እንጨቱን ጣለው። ኤልሳ እንደዛ አደረገ። ከዛ እንጨቱ ወደ ውስጥ ሰጥሞ ብረቱ ተንሳፈፈ፣ ብረቱን አወጣ፣ እንጨቱ ሰጠነ። አሁን በሕግ ተፈጥሮ የሆነ እንጨት ይሳፈፋል እንጂ እንጨት ይሰጥማል? ብረት ይሰጥማል እንጂ ይሳፈፋል? ምን ማለት ነው? ለጊዜው ብረቱን እንዲያገኝ ነው። ግን ለዛ ብቻ አልነበረው። በመጽሐፍ ቅዱስ የተጻፈው ስለ አንድ ምሳር ፍለጋ እናገኛኘት እንድናውቃለች ነው። ከዚያ ያለ ተመልክ ስላለ ብረቱ የእግዚአብሔር ቃል፣ ብረቱ እኛ በእንጨት ምክንያት ያጣነው የእግዚአብሔር ቃል፣ የእግዚአብሔር ጸጋ፣ የእግዚአብሔር ልጅነት ነው። በእንጨት ምክንያት በተከለከለ እንጨት በመብላታችን ምክንያት ከገነት መውጣታችንን እግዚአብሔር መለየታችንን ታውቃላችሁ። ስለዚህ በእንጨት የታጣው ልጅነት፣ በእንጨት ያጣነውን የእግዚአብሔርን ቃል በእሱ በእንጨት እንደምናገኘው አስቀድሞ ታናዋጊ ሆኖ መሰረቱ ነው እያሳየ ነበረ። ስለዚህ አሁን ያ ብረቱ በእንጨት ተንሳፎ እንደተገኘ እንጨቱ ሰጥሞ እንዳስገኘው ሰጥሞን የነበር ነው። በባሕረ ኃጢአት ሰጥመን፣ በሞት በሲኦል ተይዘን፣ በባርነት ሰጥመን የነበርነውን እኛን የሰው ልጆች የማይሰጥመው ብረት ሰጥሞ እንዳወጣው ያን እንጨት የማይሞተው አምላክ ሞቶ እንደሚያድነ አስቀድሞ በነቢዩ መሰረት እየተመሰረተ ነበር። ተዘጋጅ፣ እንዲህ ይሆናል እየተባለ ነበር። የነቢያቱን ትንቢት ማዘጋጃ ነው። አይ አምላክ እንዴት ሰው ይሆናል? አምላክ እንዴት ይሞታል የሚል ሰው ቢኖር ይኸው አስቀድሞ እኮ ተአምሩ በምልክት ታይቷል፣ በመሰረት ታይቷል። የማይሰጥመው እንጨት ሰጥሞ የሚሰጥመውን ብረት አውጥቷል። ይህ ከሆነ ምን ይገርማል? እግዚአብሔር ሰው ሆኖ የሞተውን ሰው ቢያድን ነው። አዎ ነገሩ ተአምር ነው፣ የሚገርም ነው። አምላክ መሞቱ እኮ በጣም የገረመው ለዚህ ነው። አምላክ መድኃኒታችን ክርስቶስ በስጋ ማለት ነው ሰው ሆኖ ሲሞት ፍጥረታት ሁሉ ተገርመዋል። ሰባቱ ተአምራት የተደረጉት ከዚህ የተነሳ ነው። ሲነሳ ፍጥረታት አልተገረሙም። በነገራችን ለምንድን ነው ሲነሳ ፍጥረታት ያልተገረሙት? ማለት መድኃኒታችን ኢየሱስ ክርስቶስ ሲነሳ ተነስቶ ከዛ በኋላ ነው የተገለጠው እንጂ መቃብሩም እንደታተመ ነው። ሲነሳ ያየው የለም። ሲሰቀል ግን ዓለም ሁሉ አይቶታል። በዘመኑ የነበሩት ሲነሳ ተአምራት አልተደረጉም። ከሞት መድኃኒታችን ኢየሱስ ክርስቶስ ሙታን እንድላ ሞት እንድላ ብሎ ሲነሳ ፀሐይ አልጨልመችም፣ መቃብር አልተከፈተም፣ አለቶች አልተሰነጠቁም። ለምን? ሕይወት ስለሆነ ሕይወት ሞት እንዲያሸንፍ አይገርምም። የባህሪ ሕያው ባህሪ እግዚአብሔር ሞት እንዲያሸንፍ አይገርምም። ሕያው ባህሪ እግዚአብሔር ሲሞት ግን ፍጥረት አገረባቸው። ስለዚህ ፀሐይ ብርሃኗን ከለከለች፣ ከዋክብትም ረገፉ፣ አለቶቹ ተሰነጠቁ፣ ሁሉም የሆኑትን አሉ። የማይሆን ያልተለመደ ነዋ። ሕይወት እንዴት በሞት ይያዛል? የሚገርም ነው። እንዴት ወደ መቃብር ይወርዳል? የሚገርም ብቻ ሊገልጽ አይችልም። ግን አስቀድሞ በነቢዩ መሰረት ተመሰረተ። ስለዚህ ሲሆን አይሆንም ማለት አንችልም ማለት ነው። የነቢያት ትንቢት አጠቃላይ ማለመጃ ነው፣ ማሳያ ነው፣ ታናዋጊ ነው። ለዚህ ነው ቤተክርስቲያናችን የነቢያትን ትንቢት
በብሉይ ኪዳን የተፈጸሙ ታሪኮች መሰረታ ያድጋ የምታስባቸው የምታከብራቸው ለሐዲስ ኪዳን ፓናጊዎች ናቸው፣ መሸጋገሪያዎች ናቸው፣ መሰረቶች ናቸው። በነገራችን ላይ በየዘመናቱ ብዙ መናፍቃን ተነስተዋል። አሁን ወደ ዝርዝሩ አንገባም እንጂ እነዛ መናፍቃን የተረቱት በብሉይ ኪዳን አስቀድሞ በመዘጋጀቱ ነው። ለምሳሌ አንድ ሰው ከመሬት ተነስቶ ነቢይ ነኝ ተወለድኩ በድንግልና በብሉይ ኪዳን አልተነገረለትም። በታሪካችን ኢየሱስ ግን መወለዱ አስቀድሞ በተነገረው መሰረት ነው። ሁሉ ነገሩ በነቢያት በተቀመጠው መሰረት ነው። ለዚህ ነው በሐዲስ ኪዳን የምናገኛቸው ነቢያት የተጠቀሱ በሐዋርያት ለምሳሌ ማቴዎስ ወንጌሉን ሲጽፍ፣ ማርቆስም፣ ሉቃስም ብዙ ነገሮቻቸው እንዲህ የተባለው ከነቢይ የተነገረው ይፈጸም ዘንድ እያሉ የሚናገሩ። ስለዚህ ሁለቱም ነቢያትም ሐዋርያትም የተናገሩ ስለ አንድ ክርስቶስ ስለሆነ ለምሳሌ መድኃኒታችን ኢየሱስ ክርስቶስ በእህቱም ድንግልና በእመቤታችን ማኅፀን በተጸነሰ ጊዜ መጀመሪያ እንደሚወለድ እንደሚጸነስ በመልአኩ በቅዱስ ገብርኤል ብስራት የተነገረው ለእመቤታችን በዛን ጊዜ ለዮሴፍ አልተነገረው። እመቤታችን በምንጸንስበት ጊዜ ለዮሴፍ አልተነገረው። በኋላ ግን ዮሴፍ እመቤታችንን ጠብቃት ተብሏል። ግን ደግሞ ጸንሳለች። ምን ያደርግ አደራ ተብሏል። ከንጽህና ከቅድስና ውጭ የሚያቅባት የለም። ግን ጸንሳለች። ጽንሷም እየገፋ መጣ። ምን ይሆን አሁን ዮሴፍ? በዚህ ጊዜ መልስ ይፈልግ ስለነበረ እግዚአብሔር መልአኩ ላከና ዋሰራዩ መልአክ እግዚአብሔር ለዮሴፍ በህልም ታየውና እንዲህ አለ። ኦ ዮሴፍ የትፍራ ነሴታ በማርያም ፍርትነ እስመ ዘይትወለድ ምንያም መንፈስ ቅዱስ ይቱ ከእሷ የሚወለደ በመንፈስ ቅዱስ ነውና ዮሴፍ ሆይ እጮኛህን ማርያምን መውሰድን አትፍራ አለ። እንዴት በመንፈስ ቅዱስ ሊጸነስ ይችላል? ታይቶ አይታወቅም፣ ተደርጎ ማያቅም፣ ሊደገምም አይችልም። እንዲሁ ዝም ብሎ በድንግልና መጽነስ ከዛም በፊት አልተደረገም፣ ሊደረግም አይችልም። እና እንዴት ነው የሚያምን አሁን ዮሴፍ? በምን ይመን? አሁን መልአኩ ዮሴፍን የሚያሳምነው ምን ብሎ ነው? ዝህ ሁሉ ዘኮነ ከመ ይትፈጸም ዘተፈለመ እምኀበ እግዚአብሔር በነቢይ ናሁ ድንግል ትጸንሰው ተወልድ ወልደ ወትሰይሞ ስሞ ኢየሱስ አይሱ። ይሄ አዲስ ነገር አለ፣ እንግዳ ነገር አለባትፍ። ይሄ የተፈጸመው ይሄ የሆነው በድንግልና በመንፈስ ቅዱስ ጸንሳለች የምል ቀድሞ በነቢዩ በኢሳይያስ 700 ዓመት የተነገረ ነው። ቀድሞ ምን ተብሎ እነሆ ድንግል ትጸንሳለች ወንድ ልጅም ተወልዳለች ስሙንም ኢየሱስ አለች ተብሎ ተነግሮ ነበረ። ያ ነው የተፈጸመልህ። አንተ የዚህ ሚስጥር መጋቢ ነህ። ስለዚህ ደስ ሊልህ እንጂ ሊጨነቅ ልትጨነቅ አይገባም። በጣም እግዚአብሔርን ልታመሰግን እንጂ ልትፈራ አይገባም ብሎ ሲነግረው በዚህ ጊዜ አመነ፣ ተቀበለ፣ እመቤታችንን አገለገለ። እመቤታችንም ለመቀበል የረዳት ይሄ የነቢያት ትንቢት መሰረት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም በነቢያት ስለ ክርስቶስ ሰው መሆን ከተነገሩት ብዙ ትንቢቶች አብዛኛዎቹ ስለ ነገረ ስጋዊ እና አካላዊ ቃል ኢየሱስ ክርስቶስ ከእመቤታችን እንደሚወለድ ቀድሞ በትንቢት የተነገሩ ናቸው። አሁን ዛሬ የምናከብረው ዋናነት ታላቁ በዓል ኅዳር ጽዮን ብለን የምናከብረው ማለት ነው። ታቦተ ጽዮን እመቤታችን በምሳሌ ማለት ነው። በትንቢት ቀድሞ በምሳሌ ሳለ ዳጎን የተባለውን ጣዖት ቀጥቅጣ እጅ እግሩን ቆማምጣ እንዲወድቅና ከዛ በኋላ እንዲቆራረጥ ያደረገችበት ያ በታቦተ ጽዮን ላይ የነበረው ኃይል እግዚአብሔር ኋላ በአማናዊቷ ታቦት በእመቤታችን በቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተገልጦ ኃይል አጋንንትን ሞትን ጽልመትን ዲያብሎስን ከነ ሁሉ ሰራዊቱ ድል የሚያደርገው ክርስቶስ ቀድሞ በምሳሌ የተገለጠ ስለነበረ እንግዲህ ታሪክም አጭሩ ታስታውሱታላችሁ እያስባለሁ። በእስራኤላውያን ኃጢአት ምክንያት ታቦተ ጽዮን ተማርካ ነበረ። ኤሊ በግዴለሽነት ትናንት ቅዳሜ ጠዋት ለነበራችሁ በተወሰነ መልኩ አንስተነዋል። በአጭሩ ኤሊ የተባለው ግዴለሽ ካህን ሁለቱ ልጆቹ አፍኒንና ፊናስ በደብተራ ኦሪት አገልግሎት በጣም ግዴለሽ ሲሆኑ ዝም ስላላቸው በዚህ በግዴለሽነት በድፍረት ኃጢአት ምክንያት የድፍረት ኃጢአት መዘዙ በጣም ብዙ ሰው እግዚአብሔርን እንዴት ይደፈፍ? ሰው ሰውን እንኳን ሊደፍር አይገባም። ማንንም ሰው ማክበር የሚገባው ምክንያት እያንዳንዱ ሰው ዘንድ አርአያ እግዚአብሔር አለ። ሰው ማክበር የሚገባ እኮ ለዘ እያንዳንዱ ሰው የእግዚአብሔር አርአያና ምሳሌ ነው። እግዚአብሔር ሰውን የፈጠረው በመልኩ በምሳሌ ነው። ስለዚህ እነዛ ግን ከዛ አልፎ ከሰው አልፎ እግዚአብሔርን ስለተደፋፈሩ ስላቃለሉ፣ በዚህ ምክንያት መቅሰፍት መጣ። ታቦተ ጽዮን ተማረከች። ሁልጊዜ እግዚአብሔር የሰጠነን ጸጋ አክብረን ካልያዝን ይወሰናል። በአሕዛብ በኢሎፍ ላይ እጅ ወደቀች፣ ግን ተአምር አደረገች። ተአምር አድርጋ ከዛ በኋላ ከሰባቱ በኋላ ነው የተመለሰ
እና ያ ታቦቱ የእመቤታችን ምሳሌ በታቦቱ ውስጥ ያደረሉት ሁለቱ ጽላቶች ላይ በእግዚአብሔር በማይመረበት ምስጢር አስሩ ቃላት ተጽፈዋል። በእመቤታችን ማኅፀን ቃለ እግዚአብሔር በመንፈስ ቅዱስ ተቀርጿል፣ አካላዊ ሰው ሆኗል። ስለዚህ ታቦቱ እመቤታችን ናት። በእሷ ያደረው ደግሞ ከነፍሷ ነፍስ ከስጋ ስጋ ነፍሶ የተቀረጸው ደግሞ እውነተኛው አካላዊ ቃል ነው እና ነቢያት በትንቢት አስቀድመው ያሳዩት በሐዲስ ኪዳን የተፈጸመውን ብሉይና ሐዲስን አገናኝታ አስማምታ የምታከብር የምታምን ቅዱስ ቤተክርስቲያን ነው። እንግዲህ የሁለቱም መገናኛ ክርስቶስ ነው አለ። ነቢያትም ዮርዳን ይወለዳል ያሉት ስለ ክርስቶስ ነው። ሐዋርያትም ደግሞ ወረደ ተወለደ ያሉት ስለ ክርስቶስ ነው። እንግዲህ ነቢያትና ሐዋርያትን የሚያገናኛቸው ክርስቶስ ነው። መላእክትና ሰዎችን የሚያገናኘን ክርስቶስ ነው። አሁን በቅዳሴው ቅዱሳን መላእክት ይገኛሉ። ለዚህ ደግሞ ቅዳሴው ላይ ሰራዊተ መላእክት ለመድኃኔዓለም እንላለን። ይመጣሉ፣ ይዞራሉ። አንዱ ከመጀመሪያው ጀምሮ ተሆ ምሕረት ለሚካኤል እንላለን። መላእክት አሉ በቅዳሴው ቅዱሳን ሁሉ አሉ። አይደለም የምንታይ የማይታይ ቅዱሳን አሉ በቅዳሴው። ስውራን ይኖራሉ፣ ረቂቃን ይኖራሉ። እንደኛ ስጋ የለበሱን የተሰወሩ እግዚአብሔር በጸጋ ይሰወራቸው። የዚህ ሁሉ አንድነት ናት። የዚህ ሁሉ መገናኛ ክርስቶስ ነው። መላእክትን ሊያመልኩ የሚመጡት ሰራዊት ናቸው። ንጉሳቸው ክርስቶስ ነው። ነቢያትም ንጉሳቸው ክርስቶስ ነው። ሐዋርያትም ንጉሳቸው ክርስቶስ ነው። የሁላችንም ጌታ ክርስቶስ ነው። መገናኛው ክርስቶስ ነው። እንግዲህ ቤተክርስቲያናችን ነቢያትን፣ ሐዋርያትን፣ መላእክትን፣ ጻድቃንን፣ ሰማዕታትን የምታከብረው ለዚህ ነው። እነዚህ ሁሉ በክርስቶስ ዙሪያ የተሰባሰቡ ናቸው። ቤተሰብ ነው። ክርስትና ቤተሰብነት ነው። ይሄ ብዙ ጊዜ ሌሎች የሚቸግራቸው ጌታ ብቻ ሲባል ራሱ እግዚአብሔር ሳይሆን ቤተሰቦቹ ሊያደርገን ሊሰበስበን እኮ ክርስትና ቤተሰባዊነት ነው። የአባት መኖር እናትን አላስፈላጊ ያደርጋል። የእናት መኖር አባትን አላስፈላጊ ያደርገ። የእናት አባት መኖር እህት ወንድምን፣ አጎት አክስትን አላስፈላጊ ያደርገ። እያንዳንዱ ያስፈልጋል። ክርስትና ቤተሰባዊነት ነው። እግዚአብሔር መኖር ቅዱሳን አላስፈላጊ ያደርገ። መሰረቱ መገናኛው ኢየሱስ ክርስቶስ ነው። ሰማዕታትን ለምንድን ነው የምናከብራቸው? ስለ ክርስቶስ ስለመሰከሩ ነው። ጻድቃንን ለምንድን ነው የምንወዳቸው የምናከብራቸው? ስለ ክርስቶስ ስለኖሩ ነው። መላእክት ለምንድን ነው የምናከብራቸው? ስለ ክርስቶስ ስለተናገሩ። ጌታችን ሲወለድ እኮ የነገሩት ለእረኞች መላእክት ናቸው። እነሆ በቤተልሔም መድኃኒት ተወልዶላችኋል። ስለዚህ የሁሉም መገናኛው ክርስቶስ ነው። ነቢያት ስለ ክርስቶስ የሚተናገሩ፣ ሐዋርያት ደግሞ ስለ ክርስቶስ መሰከሩ፣ አስተማሩ። ሰማዕታት ስለ ክርስቶስ ደማቸውን አፈሰሱ። ጻድቃን ስለ ክርስቶስ ተጋደሉ። እኛም ደግሞ የምንኖረው ስለ ክርስቶስ ነው። ይህ ሕንፃ መገናኛ ክርስቶስ ነው። በተለይ በጥንት ዘመን ዛሬ እንደ ዛሬ ዘመናዊ ቴክኖሎጂ ሳይመጡ ቤት መገናኛው ራሱ ጉልላት ነበር። ያ ጉልላቱ ክርስቶስ ነው። ነቢያት እንደ ሐዋርያት፣ ሌሎች ደግሞ እንደ ምሰሶ እንደመሳሰለው ቤተሰቦች ነው። ስለዚህ ነው ቤተክርስቲያናችን ሁሉንም አስተባብራ በተገቢ ቦታና ክቡ ቦታ ሰጥታ የሁሉ መገናኛ፣ የሁሉ መሰባሰቢያ፣ የማኅፀኑ የሕንፃው መገናኛ ራስ ደግሞ ክርስቶስ ነው ላይ የምታከብረው። ለዚህ ነው አማናዊት ከሆነች ከዚህ ቤተክርስቲያናችን መገናኛ ክርስቶስ ከሆነ በቅዱሳን ከተከበረች ከዚህ ቤተክርስቲያን በእውነት በጸጋው እንዳይለየን እስከ መጨረሻ ወቅታ ድረስ በአንዲቷ ሃይማኖት በክርስቶስ ራስነት ከተሰበሰበች ቤተክርስቲያን እንዳንለይ ሕፃናት ልጆችን በዚህ ጸጋ እንዲያድጉ በእመቤታችን እናትነት እንዲመለጽጉና እንዲኖሩ እግዚአብሔር አምላካችን የእርሱ ቅዱስ ፈቃዱ ይሆንልን። አሜን።